አሜሪካ 47ኛ ፕሬዝዳንቷን ለመምረጥ በዝግጅት ላይ ነች። በዲሞክራቶቹ በኩል ምክትል ፕሬዝዳንቷ ካምላ ሃሪስ እና ተጣማሪያቸው የሚኒሶታው ገዢ ቲም ዋልዝ፣ በሪፐብሊካኑ በኩል የቀድሞው ፕሬዝዳንት ዶናልድ ትራምፕ እና የኦሃዮ ሴናተር ጄዲ ቫንስ በበረታ የምረጡ እንቅስቃሴ ላይ ናቸው። በዘንድሮ የአሜሪካ የምርጫ እንቅስቃሴ የፍልሰተኞችና የድንበር አስተዳደር ጉዳይ ትልቁ የዲሞክራቶቹና የሪፐብሊካኑ መከራከሪያ ነጥብ ሆኗል። ሪፐብሊካዊ እጩ ዶናልድ ትራምፕ በድንበርና የፍልሰተኞች ጉዳይ ቀድመው በፕሬዝዳንት ጆ ባይደን ላይ ሲያቀርቡ የነበረውን ተቃውሞ አሁን ጾታ ብቻ ቀይረው በዲሞክራቷ እጩ ካምላ ሃሪስ ላይ ቀጥለውታል ይላሉ። የካሊፎርኒያ ዩኒቨርሲቲ የህግ ትምህርት ክፍል መምህር የሆኑት ካረን ሙሳሎ የስደተኞች ጉዳይም በዘንድሮ ምርጫ አንዱን ካንዱ አበላልጦ ለመምረጥ ወሳኝ ከሆኑት ነጥቦች መካከል ሆኗል ብለው ያምናሉ። የሪፐብሊካኑ እጩ የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ስደተኞችን በተመለከተ ያላቸው አቋም ከዴሞክራቶቹ በብዙ የተለየ ነው። በባይደንና ካምላ የአስተዳደር ዘመን የድንበር ቁጥጥር እንዲላላ ተደርጎ ህጋዊ ወረቀት ሳይኖራቸው ወደ አሜሪካ ምድር የሚገቡ ስደተኞች ነገር ከቁጥጥር ውጪ ወጥቷል። በሳቸው አገላለጽ ነገሩ ለአሜሪካ ቀውስ የሚባል ደረጃ ላይ ደርሷል። በዚህ ምክንያት በየሀገሩ የሚፈለጉ አደገኛ ወንጀለኞች ሳይቀሩ ወደ አሜሪካ ገብተዋል ብለው ያምናሉ። በአሜሪካ ምድር ወንጀል፣ ግድያ፣ ስርዓት አልበኝነት፣ ዝርፊያ እንዲጨምር ሆኗል ብለዋል። ብዙዎችም ባስቆጣ ንግግራቸው ዶናልድ ትራምፕ ህገወጥ ስደተኞችን የሀገራችንን ደም እየመረዙ ወይንም እየበከሉ ነው እስከማለትም ደርሷል። ለዚህ ደግሞ መፍትሄው ድንበርን በሚገባ ዘግቶ ሌላ ፍልሰተኛ እንዳይገባ መከላከል፣ በተለያየ መንገድ ወደ አሜሪካ ገብተው ህጋዊ ወረቀት የሌላቸውን በሚሊየን የሚቆጠሩትን ደግሞ በጅምላ ከሀገር ማስወጣት አማራጭ ነው የሚል ሐሳብን ደጋግመው ሲናገሩ ይሰማል። Illegal immigrant, the invasion at our southern border, we will stop it and we will stop it quickly. ይህንን እቅድ በተመለከተ ከዚህ ቀደም ከፕሬዝዳንት ባይደን ጋር ክርክር ሲያደርጉ ስደተኞችን ከሀገር የማስወጣቱ ሂደት እንዴት እንደሚሆን እነማንን እንደሚመለከት እንዲያፍታቱ ተጠይቀው ግን ምን ላይ ሳይሰጡ አልፈውታል። ወደ ፕሬዝዳንትነት ከመጣው የመጀመሪያ ተግባር ያድርጓለው ባሉት በሳቸው አገላለጽ ባይደንና ካምላ ያበላሹትን የስደተኞች ጉዳይ መልኬ ማስያስራ እስከ 11 ሚሊዮን የሚደርሱ ወረቀት የሌላቸው ስደተኞች ወደ መጡበት ሊሸኙ ይችላሉ ይላሉ ተንታኞች። ራሳቸው ትራምፕ ባደረጉት ንግግር ግን ቁጥሩ 18 ሚሊዮን ሊደርስ እንደሚችል ተናግረዋል። We have 18 million people in my opinion in a country that shouldn't be here and they do come from prisons and mental institutions and they are terrorists. And we're going to be paying a price and it will be the largest deportation in the history of our country and we have no choice. ምክትላቸው ጄዲ ቫንስም ስደተኞችን ከአሜሪካ የማባረሩን ተግባር በተመለከተ ተመሳሳይ አቋም እንዳላቸው ሲናገሩት ሰምተዋል። We have to deport people who broke our laws, who came in here. የአሜሪካን ዜግነት ማግኘት በሚቻልበት ህግ ላይም ማሻሻያ ማድረግ ፍላጎት እንዳላቸውም ትራምፕ ተናግረዋል። ህጋዊ ባልሆነ መንገድ ወደ አሜሪካ ከገቡ እናትና አባት የሚወለዱ ልጆች አሜሪካ ምድር ላይ በመወለዳቸው ብቻ ዜግነት የሚያገኙበት አሰራር ይለወጣል ሲሉ ተናግረዋል። በሜክሲኮ ድንበር በኩል የሚገቡ ስደተኞችን ለመከላከል የጀመሩትን መከላከያ አጥር የመገንባት ስራ አሁን ከተመረጡ የበለጠ እንደሚያስፋፉትና የጀመሩትንም እንደሚጨርሱ በቦታው ተገኝተው ባደረጉት ንግግር አረጋግጠዋል። ለዚህው የምርጫ ቅስቀሳ በተዘጋጀ ድረገጽ ላይ እንዳሰፈሩትም የአሜሪካን የስራ ገበያ ፍላጎት በጠበቀ መልኩ የኢሚግሬሽን ስርዓቱ ይስተካከላል ብለዋል። ይህንን ሁሉ ማሻሻያ ማድረግ የሚያስፈልገው ዴሞክራቶቹ ልቅ ባደረጉት የድንበር ቁጥጥር ምክንያት ከገቡ ወንጀለኞች አሜሪካውያንን ለመጠበቅ ነው ይላሉ ትራምፕ። ይህንን ትራምፕ ስደተኞችን ከወንጀል ስርዓት አልበኝነት ካደንዛጭ እጽ ጋር ያገናኙ የሚያቀርቡበትን ትንተና የሚቀበሉት የመኖራቸውን ያክል የማይስማሙበትም ብዙ ናቸው። የአሜሪካው ናሽናል አካዳሚ ኦፍ ሳይንስ ባወጣው መረጃ ወንጀል ውስጥ ተሳትፈው ከሚያዙ ሰዎች በአሜሪካ የተወለዱና የአሜሪካ ዜግነት ያላቸው ወረቀት ከሌላቸው በሁለት እጥፍ ይበልጣሉ ይላል። ከአደንዛጭ እጽ ጋር በተገናኘ በሚሰሩ ወንጀሎች ምክንያት ከሚያዙትም የአሜሪካውያኑ ቁጥር ከስደተኞቹ በ2.5 እጥፍ የበለጠ ነው ይላል መረጃው። ከንብረት ዝርፊያና ስርቆት ጋር በተገናኘ በሚፈጸም ወንጀልም አሜሪካውያኖቹ ወረቀት ከሌላቸው ስደተኞች 4 እጥፍ የበለጠ ተሳታፊ ሆነው እንደሚገኙም ይናገራል። በዚህ ማንጸሪያ ስደተኞችን ወንጀለኛ አድርጎ ማቅረብ ትክክል አለመሆኑን ያስረዳል። የዴሞክራቶቹ እጩ ካምላ ሃሪስ በግልጽ በጉዳዩ ዙሪያ ያላቸውን ዝርዝር እቅድ ባያስቀምጡም ፕሬዝዳንት ባይደን ከነበራቸው ብዙ የተለየ አካሄድን እንደማይከተሉ ግን በካሊፎርኒያ ዩኒቨርሲቲ የህግ ትምህርት ክፍል መምህር የሆኑት ካረን ሙሳሎ ይናገራሉ። አሜሪካ ጠንካራ የድንበር ቁጥጥር ስራ እንደሚያስፈልጋት የሚስማሙት የዴሞክራቶቹ
ዲሞክራቶቹ እጩ ካምላ ሃሪስ ወደ አሜሪካ ቀድሞ የገቡ ወረቀት የሌላቸው በተመለከተ ግን የስራና የመኖሪያ በሂደትም ዜግነት የሚያገኙበትን ሂደት ማፋጠን እንጂ በጅምላ ከሀገር ማባረር በሚለው ሐሳብ እንደማይስማሙ በተደጋጋሚ ሲናገሩ ሰምቷል። ከዚህ ቀደም ስደተኞችን በተመለከተ ተጠይቀው ሲመልሱም ሁሉም ስደተኛ ባለበት ሀገር የመኖር ፍላጎት አለው፣ እንዲሰደድ የሚያደርገው የራሱ የሆነ ካቅም በላይ የሆነ ምክንያት ሲኖረው ነው ብለው ተናግረዋል። We have to understand that there's a reason people are arriving at our border. And ask what is that reason? በትራምፕ የፕሬዝዳንትነት ዘመን ከ2016 እስከ 2020 በስደተኝነት ወደ አሜሪካ የሚገቡ ጥገኝነት ፈላጊዎች ቁጥራቸው ታይቶ በማይታወቅ ደረጃ ተቀንሶ በአመት 15000 ብቻ ተደርጎ ነበር። ባይደን ወደ ስልጣን እንደመጡ የቁጥር በመጀመሪያው አመት 62500 እንዲሆን ተደርጓል። ከዛ በኋላ ባሉት አመታትም ቁጥሩ ወደ 125000 በአመት ደርሷል። ይህ ሁሉ በስደተኞች ጉዳይ ሁለቱ ፓርቲዎች የሚከተሉት መንገድና የሚኖራቸው ፖሊሲ እጅግ የተራራቀ መሆኑን የሚያሳይ ነው ይላሉ ተንታኞች። ይህ የስደተኞችና የኢሚግሬሽን ጉዳይ ደግሞ ብዙ ተመልካችም ተከታታይም ያለው በመሆኑ በምርጫው ውጤት ላይ የራሱ አስተዋጽኦ ሊኖረው ይችላል እየተባለ ነው። በዋሽንግተን የሚገኘው የአሜሪካው የስደተኞች ካውንስል ወይንም American Immigration Council መረጃ መሰረት አንዳንዶቹ የአሜሪካ ግዛቶች በቁጥር ለውጥ ሊያመጣ የሚችል በስደተኝነት የገባ ህዝብ የሚኖርባቸው ናቸው። እንደ ምሳሌም ኒውጀርዚን ያነሳል። በኒውጀርዚ ካለ አጠቃላይ ነዋሪ ወደ 24% በስደተኝነት የገባ መሆኑን በመጥቀስ ከካሊፎርኒያ በመቀጠል ትልቁን ቁጥር ያዘው ግዛት ነው ይላል። ከዚህ 1.2 ሚሊዮን የሚሆነው የመምረጥ መብት ያለው እንደሆነ ያብራራል። ይህ ቁጥር ደግሞ በምርጫው ሂደት ላይ ብዙ ልዩነት ሊያመጣ የሚችል እንደሆነ ያስረዳል። መረጃዎችን ከnorthjersey.com ከUS News ከኢኮኖሚክ ታይምስ ከABC ኒውስ እና ሌሎች የመረጃ ምንጮች አሰባሰብናቸው።